ታላቅ የምህላ ጸሎት በቀጨኔ ምዕራፈ ቅዱሳን የሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም። ይህ የምህላ ጸሎት በየወሩ ከአንድ እስከ ሰባት ከሰላሳ ዓመታት በላይ ሲደረግ የቆየና አሁንም የቀጠለ ስለሆነ አብረውን እንዲጸልዩ እነሆ። ክብሯ ምስጋኗ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር። የሰማውስ የምችለው ምን ጆሮ ነው? ሊወስነውስ የምችለው ምን ልብ ነው? አስብልቸው እንደምን ያለ ሊና ነው። ነገር ግን የተቻለ ያናል ከምስጋኗ ጥቂት እንነግራችኋለን። እመቤታችን ማርያም ካደም ጀምሮ እስከ አብርሃምና እስከ ሙሴ ድነት ነበር ትነገር ነበር። ከሙሴ ጀምሮም እስከ ልጅ እስከ ዳዊትም ድረስ በብዙ ምሳሌ የተነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሱ ከናዊት ወገን ነው። በእናቷ በኩልም ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም ነው። የእናቷ ስም አና ነው። ስጋዊ ነገር ከማሰብ መጠበቅ ዓለም ለማን ተሰጠውም። ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽቶ በደሉ ከሰማይ ወደ ምድር ወርደዋልና እመቤታችን ማርያም የአማራፊ የሆነ እመቤታችን ማርያም የወልድ ማደሪያ የሆነ እመቤታችን ማርያም የመንፈስ ቅዱስ ዩት የሆነ መን ነው ማን ነው? ለሰው ኃጢአት ሳይሰራ መርቻለሁ አለን። ከአራቱ ባሪያ ከተፈጠረ ሰሮ ከእመቤታችን በቀር ሳቴ የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ነው። እመቤታችን ማርያም አምላክን መልክ ይመስላል። እመቤታችን ማርያም ንጽሕት ሆኖ አምላክን ያድርባ አደረገችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በፍጥረት በነቢያት ነገር። እመቤታችን ማርያም በሐዋርያት ነገር። እመቤታችን ማርያም በፍጥረት አንደበት ተመሰገነ። የቤተ ክርስቲያን ጆርጆ ከበቆራ አክብሯት ለእናንተ ለአጣ መድኃኒታችሁ ስለሆነ በጎ አገልግሎት ለሚያገለግላት ዋጋውን ትሰሩ ሳጠራጠሮ ፍጹም ሆናችሁ በትሷ መድኃኒታችሁ ናትን። በስሏ ፊት ስገዱ። ለስሏ የሚያልሰገደ ከቆመበት ቦታ ይትፈስም። አጠራረው ማይታወቅ በሰማይ ያሉ መላእክት የሚደረግ ይሁን ይበሉ። ለእመቤታችን ስግደት እንዲገባ ሶስት ጊዜ ሰግድልሻለሁ። እሰግለኪ እሰግለኪ ሰግለኪ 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 እግዚአብሔር ካንቺ ሰው ሆኖ ሽራ ከጫው ለው እንደ ካንቺ እመቤት ማርያም ሆይ ደስ ይበልሽ ብሏን ሳፈ ወርቅ ብርስናሁን እናመሰግነሽ የማመሰግንሽ አለው። የጠፋ በቀደምን የፈለገው ባገኘው ከእውነተኛ ቸር ጠባቂያችን ክርስቶስ ጋር እመቤት ማርያም ሆይ ደስ ይበል እግዚአብሔር በሩኝታ ጭኖ መተማጸነሽ አረ እመቤት ማርያም ሆይ ደስ ይበል እግዚአብሔር በሩኝታ ጭኖ መተማጸነሽ አደረ እመቤት ማርያም ሆይ ደስ ይበል በቅዱሳን ነቢያት በቅዱሳን መላእክት አድርጉ እመቤት ማርያም ሆይ ደስ ይበል ከአብ ከመንፈስ ቅዱስ ጋር የምንዝገብ ቃል የመገቡ እግዚአብሔር ሲመሪ ከአንቺ ወለድ እመቤት ማርያም ሆይ ደስ ይበል እኔ ለመምናን ወንጌልን የመሰምር ጌክቴናቱ እመቤት ማርያም ሆይ ደስ ይበል ከወለድሽም በኋላ ማተን ጋሽ እንዳይለወጥ አረጎት አድርጎ የጠበቅሽ አምናን ወልድልሽ እመቤት ማርያም ሆይ ደስ ይበል ማተን ግላዘ ንጉስ ክርስቶስ ወልድልሽ እመቤት ማርያም ሆይ ሰላምታ ይገባሻል። ማተን ግላዘ ንጉስ ክርስቶስ ወልድልሽ እመቤት ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በወለድሽና ተገለገት በሻልና እግዚአብሔር ባርች ማርያም ጎር ወንትነት ንገሻልና እመቤት ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅ ኃጢአታችን ያስተሰርይልን ዘንድ ለምኝልን ለዘላለሙ አሜን። ማኖን በልቡናችን ይጻፍልን። ከእመቤታችን በረከት ይልሳደርብን። የአባታችን ጻድቃን ግብረስ ቅዱስ ቃል ኪዳናቸው በሁላችን ይደርብን። ሀገራችንን ሰላም ያደርግልን። ነፍሳተ ሙታንን ይማርልን። ሕያዋንን ይጠብቅልን። አትርሱን፣ አስቡን፣ ጸልዩልን እያሉ የሚማጸኑት ወገኖቻችን ሁሉ ቸርነት ውስጥ ይጠብቅልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጻ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሙሉ ይቅር በለን እኛን የበደሉ ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። አሳብሽ ድንግል ነች፣ በስጋሽም ድንግል ነች። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተመላ ቅድስት ሆይ ደስ ይበልሽ ደስ ይበልሽ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኛል። ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔርን አመስግኑ ቸር ነውና፣ የአማልክትን አምላክ አመስግኑ፣ የጌቶችን ጌታ አመስግኑ። እርሱ ብቻውን ታላቅ ታምራትን ያደረገ፣ ሰማያትን በብልሃት የሰራ፣ ምድርን በውሃ ላይ ያጸና፣ ብቻውን ታላቅ ብርሃናትን የሰራ፣ ለፀሐይ ቀንን ያስገዛው፣ ለጨረቃና ለከዋክብትን ያስገዛላቸው፣ ከበኩራቸው ጋር ግብፅን የመታ፣ እስራኤልን ከመካከላቸው ያወጣ፣ በጸናችም እጅ የዘረጋችም ክንድ የኤርትራን ባህር በየክፍሉ የከፈለ፣ እስራኤልን በመካከሉ ያሳለፈ፣ ፈርዖንና ሰራዊትን በኤርትራ ባህር የጣለ፣ ሕዝቡን በምድረ በዳ የመራ፣ ታላላቅ ነገስታትን የመታ፣ ብርቶች ነገስታትን የገደለ፣ የአሞራውያን ንጉሥ ሲሆን የባሳን ንጉሥ አግን ምድራቸውን ርስት አድርጎ የሰጠ፣ ለባሪያው ለእስራኤል ርስት እኛን በመዋረዳችን አስቦናልና ከጠላቶቻችንም እጅ አድኖናልና፣ ለስጋ ሁሉ ምግብን የሚሰጥ የሰማይን አምላክ አመስግኑ። ምሕረቱ ለዘላለም ነውና። አቤቱ ማረን ይቅር በለን። አቤቱ ማረን ይቅር በለን። አቤቱ ማረን ይቅር በለን። ስለ እናት ብለን ከጥፋት አድነን። አቤቱ ማረን ይቅር በለን። አቤቱ ማረን ይቅር በለን። አቤቱ ማረን ይቅር በለን። ስለ እናት ብለን ከጥፋት አድነን። አቤቱ ማረን ይቅር በለን። አቤቱ ማረን ይቅር በለን። አቤቱ ማረን ይቅር በለን። ስለ እናት ብለን ከጥፋት አድነን። ለእናት ብለን ከጥፋት
ያድነን ያድነን እናቱ የሳወራና በምራቶ በእንተ ማርያም ወላዲቱ ያድነን እናቱ የሳወራና በምረቱ እንተ ማርያም ወላዲቱ ያድነን እናቱ የሳወራና በምረቱ እንተ ማርያም ወላዲቱ ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ ስማነ አምላክነ ወመድኃኒነ ኪራላይሶ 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 ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ Cross.
እግዚኦ መሐረነ ክርስቶስ እግዚኦ መሐረነ Christos exio marena Christos exio marena Christos exio marena Christos እግዚኦ ማረነ እግዚኦ ማረነ ክርስቶስ እግዚኦ ማረነ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ እግዚኦ መሐረነ ክርስቶስ እግዚኦ ክርስቶስ እግዚኦ መሐረነ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም ማረነ በእንተ ማርያም ማረነ በእንተ ማርያም መሐረነ ክርስቶስ
ክርስቶስ በእንተ ማርያም መሐረን ክርስቶስ በእንተ ማርያም ማረነ እንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም ማረነ እንተ ማርያም ማረነ ክርስቶስ በእንተ ማርያም ማረነ ክርስቶስ በእንተ ማርያም ማረነ እንተ ማርያም ማረነ ክርስቶስ በእንተ ማርያም ማረነ ክርስቶስ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል ማረነ እንተ ማረነ ክርስቶስ በእንተ ሚካኤል ማረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል መሐረነ ክርስቶስ በእንተ ሚካኤል ማረነ እንተ ሚካኤል መሐረነ
ክርስቶስ በእንተ ሚካኤል መሐረን ክርስቶስ በእንተ ሚካኤል መሐረነ እንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ እንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ ክርስቶስ በእንተ ገብርኤል መሐረነ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ እንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ ክርስቶስ በእንተ ሩፋኤል መሐረነ እንተ በእንተ ዑራኤል መሐረነ ክርስቶስ በእንተ ዑራኤል መሐረነ ክርስቶስ
ብዙሃን አንተ መሐረነ ክርስቶስ አንተ መሐረነ ክርስቶስ አንተ መሐረነ Amen.
ክርስቶስ እንተ ሰማዕታት መሐረነ ክርስቶስ እንተ ሰማዕታት መሐረነ ክርስቶስ እንተ ሰማዕታት መሐረነ እንተ ጊዮርጊስ መሐረነ ክርስቶስ እንተ ጊዮርጊስ መሐረነ ክርስቶስ እንተ ጊዮርጊስ ክርስቶስ እንተ ጊዮርጊስ መሐረነ ክርስቶስ እንተ ጊዮርጊስ መሐረነ እንተ ሕፃናት መሐረነ ክርስቶስ እንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ ክርስቶስ እንተ ሕፃናት መሐረነ እንተ ሕፃናት መሐረነ ክርስቶስ እንተ ሕፃናት መሐረነ ክርስቶስ እንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ ክርስቶስ በእንተ ሕፃናት መሐረነ
ኩሎ ማልተ ወኩሎ ሌሊተ ብዙ ኃጢአተ ዘገበርነ እንተ ማረም ከተማይዘን ስመር እግዚኦ ከመታድነን ታርምም እግዚኦ ወይጸምመን ተዘከረ እግዚኦ ከመመሬትም እግዚኦ ቀባ ለመካነ ደብረ ሰላም እግዚኦ ቀባ ለገዳመ ነምራፈ ቅዱሳ እግዚኦ ቀባ ለሀገሪትነ ኢትዮጵያ እግዚኦ ቀባ ለሀገሪትነ ኢትዮጵያ እግዚኦ ቀቧሙ ለኩሎሙ ሰባለ እግዚኦ ቀቧሙ ለኩሎሙ ሰባለ እግዚኦ ቀቧሙ ለኩሎሙ ጳጳሳ እግዚኦ ቀቧሙ ለኩሎሙ ጳጳሳ እግዚኦ ቀቧሙ ለኩሎሙ ካህና እግዚኦ ቀቧሙ ለኩሎሙ ካህና እግዚኦ ቀቧሙ ለኩሎሙ ሕዝበ ክርስቲያን እግዚኦ ቀቧሙ ለኩሎሙ ሕዝበ ክርስቲያን እግዚኦ አይረፍ ነፍሳት አግብርቲከማት ኩሎሙ ክርስቶሳውያን ክርስቶሳውያንን ይማርልን፣ ጸሎታችንን ይቀበልልን፣ አገራችን ሰላም ያድርግልን፣ ምላችን ተቀብሎ የተጨነቀውን ግዛችን ያረጋጋልን፣ ሰላም ላጡት ሰላም ይስጥልን፣ የታመሙትን ይፈውስልን፣ በግፍ የታሰሩትን ያስፈታልን፣ አንድነታችንን ያጽናልን። ከእመቤታችን በረከቷ ረድኤቷ ከጻድቁ አባታችን ቃል ኪዳናቸው አይለየን። አትርሱን፣ አስቡን፣ ጸልዩልን እያሉ የሚማጸኑትን ለበጎ ነገር የሚደክሙትን ወገኖቻችን ሁሉ በቸርነት ይጠብቅልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። ያን በደሉን ይቅር በለን አቤቱ፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ለመላኩ ቅዱስ ገብርኤል ሰላም እንልሻለን። በአሳብሽ ድንግል ነ በስጋሽም ድንግል ነ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበል። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለመኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ተንሰ ለጸሎን እግዚኦ ኢየሱስ
ኢየሱስ ክርስቶስ አምላክነ ዘትቤሎ ሙላርዳዩ ከቅዱሳን ወለሐዋርያት ከንጹሐን እስመ ብዙሃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትርእዩ ወፈተው ይስሙ አንትሙ ዘትሰሙ ወይሰሙ ወለክርስቶስ ብፁዓት አዕይንቲክሙ ለርእያው አእዛኒክሙ ለሰማ ወከማ ሆሙ ለነኒ ረስየነ ድልዋነ ንስመ ወንግር ቃለ ወንጌል ቅዱስ በጸሎቶሙ ለቅዱሳን ለ እግዚአብሔር
እግዚኦ አነ ገብርከ ገብርከ ወልደ አመት ሰውነ ከመን ዘከር ወሙ ግዚአ ጸሎት ነው አስተብቆት ነንተ ናስ ስምሃብየከ ኦ እግዚአብሔር አምላክነ ለእለ ቀደሙነ ነው ይመ አይርፎሙ ወለዱያን ይፍጡነ ፈጉሶሙ ስማንተው እቱ ህይወተ ኩልነ ወተስፋ ኩልነ ወባላየ ኩልነ ወመንሴ ኩልነ ወለከን ፈኑ አኮቴተ እስከ አርያም ለዓለም ዓለም ሰማት ቀርባለችና ንሳጉ ባርክ እግዚኦ ወንጌለ ዘም ወንጌለ ማቴዎስ ረዱ አርያሁ የማቴዎስ ወንጌል ምዕራፍ 8 ቁጥር 1 ወእንዘ ይወርድ እምደብር ተለውወ ሰብ ብዙሃን ከተራራ ሲወርድ ብዙ ሰዎች ተከተሉት። አንድ ለምጻም ሰው መጣና ወደ ርእሱ ቀርቦ ሰገደለት። አብየቱ ከወደድክስ እኔን ማንጻት ይቻልሃል እያለ እጁንም ዘርግቶ ዳሰሰውና ፈቅጃለሁ ንጻ አለው። ያን ጊዜም ከለምጹ ነጻ። ጌታ ኢየሱስም እወቅ፣ ለማንም ለማን አትናገር አትንገር፣ ነገር ግን ሂድና ራስህን ለካህን አስመርምር፣ ስለ ነጻህም ሙሴ እንዳዘዘ መባህን አቅርብ፣ ምስክር ሊሆንባቸው አለው። ከኦሪትና ሰማይና ምድር ያልፋል ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ በቅዱስ ወንጌሉ። ወኢተ አሚረ ካይበ ብዙሃን ሰብ አለው አልወሙ። ያን ጊዜም ደግሞ ብዙዎች ሰዎች ነበሩ፣ የሚበሉትም አልነበራቸውም። ደቀ መዛሙርቱም ጠርቶ እንዲህ አላቸው፣ እሊ ሰዎች ያሳዝኑኛል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ሐዋርያ ቅዱስ ሉቃስ እንደጻፈ ምዕራፍ 8 ከቁጥር 1 ወእምዝ በሳነተ አንሶሶ እግዚእ ኢየሱስ ተሐግር ወአይጻራት ወሰበከ ሎሙ ወመሃሮም ብእንተ መንግሥተ እግዚአብሔር ወምስሌሁ አሰርቱ ወክለቱ አርዳኢሁ
ከዚህም በኋላ በማግስቱ ጌታ ኢየሱስ በያገሩ በየመንደሩ ተመለሰ። የእግዚአብሔር መንግስትም ሰበከላቸው አስተማራቸውም። 12 ደቀ መዛሙርቱ ከእርሱ ጋር ነበሩ። ክፎችም ከክፎች አጋንንትና ከልጅ ልጁ ደውያቸው ያዳናቸው ሴቶች አብረውት ነበሩ። እነርሱም እነዚህ ናቸው፤ መግደላዊት የምትባለው 7 አጋንንት፣ ከእሷ የወጣላት ማርያም፣ የሄሮድስ በጅሮንድ የነበረው የኩዛ ምስት ዮሐና፣ ሶሱናም በገንዘባቸው ያገለግሉት የነበሩ ብዙዎች ሌሎችም ነበሩ። ሕዝቡ ሁሉ ከየሀገሩ ሁሉ ወደ እርሱ የመጡት ሲያደምጡት እንዲህ ያለ ምሳሌ ነገራቸው። ገበሬ ዘሩን ልዘራ ወጣ። ሲዘራም በመንገድ የወደቀ ዘር አለ። ሰዎችም መጥተው ረገጡት፣ የሰማይ ወፎችም በሉት። ከጭንጫ ላይ የወደቀ ዘርም አለ፣ በቅሎም ወዲያው ደረቀ፣ ስር አልነበረውምና። በእሾህ መካከል የወደቀ ዘርም አለ፣ በበቀለ ጊዜም እሾህ አጣበቀው። በመልካም ምድር ላይ የወደቀ ዘርም አለ፣ በቀለ፣ 100 እጥፍ አፈራ። ይህንን ብሎ ጆሮ ያለው መስማት ይስማ አላቸው። ደቀ መዛሙርቱ ይህች ምሳሌ ምንድር ናት ብለው ጠየቁት። እርሱም እንዲህ አላቸው፣ የእግዚአብሔር መንግስት ምስጢር ልታውቁ ለእናንተ ተሰጥታችኋል፣ ለእነዚያ ግን በምሳሌ ነው። አይተው እንዳያዩ፣ አስተምተውም እንዳይሰሙ እንዳያስተውሉም። ምሳሌውም እንዲህ ነው፣ ዘር የእግዚአብሔር ቃል ነው። በመንገድም የተመሰሉትም ቃልን የሚሰሙ አምነውም እንዳይድኑ ሰይጣን መጥቶ ቃልን ከልባቸው የሚወስድባቸው ናቸው። በጭንጫም የተመሰሉ ሰምተው ነገርን በደስታ የሚቀበሉት ናቸው፣ ግን ለጊዜው ያምናሉ እንጂ መሰረት የላቸውም። መከራ በገኛቸው ጊዜ ፈጥነው ይክዳሉ። በእሾም መካከል በወደቀው ዘር የተመሰሉ እነዚህ ናቸው፤ ቃልን የሚሰሙ ለሀብት ማሰብ፣ ለኑሮ መቆርቆር፣ የምቾት መጣፈጥ፣ መደሰት የሚያስጨንቃቸውና ፍሬ የማያፈሩ ናቸው። በመልካም ምድር የተመሰሉ እነዚህ ናቸው፤ ቃልን በብርቱ በንጹህ ልብ የሚሰሙ የሚጠብቁትም ጨክኖ መከራውን ታግሰው ያፈራሉ። መብራትን አብርቶ እቃ ከድኖ ከአልጋ በታች የሚያኖራት የለም። የሚመላለሱት ብርሃንን ያዩ ዘንድ በመቅረዝ ላይ ያኖራታል እንጂ። የማይገለጥ የተሰወረ የለም፣ የማይታይም የተከደነ የለም፣ ግልጥ ይሆናል እንጂ። እንግዲህ እንዴት እንደምትሰሙ አስተውሉ። ላለው ይሰጡታል፣ የሌለውን ግን ያለውን ቢሆን ይወስድበታል። ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ በቅዱስ ወንጌል። የዮሐንስ ወንጌል ምዕራፍ 8:1 እንዲህ ይላል፤ ጌታ ኢየሱስም ወደ ደብረ ዘይት ሄደ፣ በጠዋትም ገስግሶ ዳግመኛ ወደ ምኩራብ ገባ። ሕዝቡም ሁሉ ከእርሱ ዘንድ ተሰበሰቡ፣ እርሱ ያስተምራቸው ጀመር። ጻፍት ፈሪሳውያንም በዝሙት የተገኘች ሴት ወደ እርሱ አመጡ፣ ወደ ውስጥም አግብተው አቆሟት። እንዲህም አሉት፣ መምህር፣ ይችን ሴት በዝሙት ስትበድል አግኝተናታል። በሕጋችን ሙሴ በድንጋይ እንድትደበደብ አዟል። እንግዲህ አንተ ስለ እርሷ ምን ትላለህ አሉት። በእርሱም ምክንያት ሊያገኙበት ሊፈትኑት ይህንን አሉ። ጌታ ኢየሱስም ወደ ምድር ተመለከተ፣ በጣቱ እየጻፈ ብዙ ጊዜ ቆመው መላልሰው በጠየቁት ጊዜ ዓይኖቹን አንስቶ ከእናንተ ኃጢአት የሌለበት በድንጋይ አስቀድሞ ይውገራት አላቸው። እነርሱ ይህንን ተግሳጽ በሰሙ ጊዜ ኃጢአታቸው አስተውለው ከመጀመሪያ እስከ መጨረሻው ሊቃውንቱ እስኪወጡ ድረስ አንዳንድ እያሉ ይሄዱ ጀመር። ጌታ ኢየሱስም ብቻውን ቀረ፣ ሴቲቱም ከወለሉ ላይ ቆማ ቀረች። ጌታ ኢየሱስም ቀና ብሎ ወደ እርሷ ተመለከተና እንዲህ አላት፣ አንቺ ሴት የሚከሱሽ ወዴት አሉ? እርሷም ጌታዬ የማየው የለም ብላ መለሰችለት። ጌታ ኢየሱስም እኔም አልፈርድብሽም፣ በሰላም ወደ ቤትሽ ሂጂ፣ ከእንግዲህ ወዲያ ዳግመኛ እንዳትበድይ ተጠንቀቂ አላት። በወልድ ያመነ የዘላለም ሕይወት አለው አለ ጌታ በቅዱስ ወንጌል ለደቀ መዛሙርቱ። ቅዱስ
መድኃኔ የነፍስን ወመሰረተ ጥበባት አቃቢ አልባቢነ ዘንተ ውስታይነና አብራይከ ወጽልመተ ዲናነ በዘዚአከ አእምሮ ከለልከና አንተ ዘተውበ ለሙስና ዘትካት ብእሴ አድኃንከ በመስቀሉ ለዋህድከ ወሐደስኮ በጠላ በትእዛዝ ከወበሞ ተወልድ ከቤዘው ከወዘ ተገድፋ ዘስከ ወበእንተ ዝንቱ ንህነ አግብርቲ ከን ሴባከ እግዚኦ ሴባከ እግዚኦ ሰከ እግዚኦ ዘወትረ ይሴብሑ ስብሐተ ማሕሌ ዘሊቃነ መላእክት በየአርምሞ ወእንበለ ረብት ውዳሴ ስብሐት ዋኮቴት ዛጋይት በማሕሌ ይሴብሑ ከእግዚኦ ዘፈኖከ ምክረከ ዚአከ ቃለ ዚአከ ጥበበ ወዘዚአከ ዋጼ ዘሃሎም ትየክም ቅድመ ዓለምን በተገብር ዘይተገብረ ቃል ዘተርየ በስጋ ለመድኃኒት ትምደሰ ወልድከ ወፍቁርከ እግዚእነ ኢየሱስ ዛጋዘነ አማሮ ታጢአት ወበእንተ ዝንቱ ንነግቲከ ንዌድሰከ እግዚኦ ሰከ
ያዘም ልብና ውዳሴን ሲልሳት እግዚኦ ሀዋጽ የነሰትታን መንፈሰም እንደ እታየ ዘይቶ ከፈመል ሊሰደዶ ረዳይ ወለለ ውስተ ሰርም የተመደምድ እንደርሆን ዘይቶ አርከማይ አርከማይ ምናአን መስተናግል ጻድቃን ወማሂደል ለኔ ጾሃን ወለ ይጽየውዎ ሰማይ ለመበለት ከዳኒ ወለነጓለማታ ዘይሁ መርሃ ሩታ ለቤተ ክርስቲያን ዝትቀላላት መራፈ ሰዋት ሃይማኖት ጓይ መንፈስ አብተጸጋው ሀይል ለከንዘንድሱ ይንአርፍ ለዘለፉ በአልበብነ ናስተማስል አምሳለ መንግስት ገበቶን ከበንት ፍቅር ለቀ እግዚእነ ኢየሱስ ዘወቱ ለቀ ስብሐ አትወ ይእዝ ለዓለመ ቅዱስ እግዚአብሔር ሆይ አሜን አሜን አልሁሰን በአምነ ስላሴ እንድታጸናልን አሜን አልሁዳ ምትለስ እንድትመልስልን መላእክትን በጽራርያም ሐዋርያትን በአጽናፈ ዓለም ሰማዕታትን በደም ጻድቃን በገዳም ያጸናኛም በምግባር በሃይማኖት በፍቅር በአንድነት በጾም በጸሎት እንድታጸናን ኢትዮጵያ ሀገራችን ከጥፋት ህዝባችንን ከሞት ከስደት ከመከራ እንድትጠብቅልን ከጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ በረከት ረድኤት እንድታሳድርብን ጾማችንን ጸሎታችንን በሰላም አስፈጽመ ብርሃነ ትንሣኤህ እንድታሳየን አትርሱን ጸልዩልን እያሉ የምማጸኑትን ገዳማችን የሚራዱትን ለበጎ ነገር የሚደክሙትን ወገኖቻችን ሁሉ ቸርነት አብዝተህ እንድጠብቅልን አባታችን ቅዱስ እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛን የበደሉን እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነን፣ በስጋሽም ድንግል ነን። የአሸናፊ እግዚአብሔር እናት ሆይ ሰላምታ አንቺ ይገባሻል። ከሴቶች ሁሉ ተለይተሽ እንጂ የተባረክሽ ነሽ፣ ማኅፀንሽ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምሕረትን ለምኝልን፣ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እመቤቴ ማርያም እለምንሻለሁ ፊትሽ ወድቅ ያለው እመቤቴ ስሚ ተማጽኜሻለሁ። እመቤቴ ስሚ ተማጽኜሻለሁ። ያንቺ ለማን
ይቅርታን ስጠን ይቅርታን ስጠን ከኃጢአቴ ማንጻ ከክፉ በደል ከክፉ ለዛ ክፉ ሰላም እንልሻለን አሳብሽ ድንግል ነሽ ስጋሽም ድንግል ነሽ ያሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ ደስ ይበልሽ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ሶስት ነገር እናገኛለን። አንደኛው
ለኃጢአታችን ስርየት እናገኛለን። ምን እናገኛለን? ስርየት። ያልበደላለ ያላጠፋለ? አዎ ስርየት እናገኛለን። ሁለተኛ ደግሞ ለወገኖቻችን እንጸልያለን። አንዱ ለአንዱ ይጸልይለት ይላል። እኛ ምን ጸልይላቸው ሁሉ እግዚአብሔር ያስባቸዋል ማለት ነው። የሞቱትን ሳይቀር በሕይወት ያሉትን ብቻ ዘለ የሞቱትን ሁሉ ማራቸው ይቅርበላቸው ብለናል አይደለም? ወገኖቻችንን ያስባባል። ለወገኖቻችንን ጸልይበታል። ሶስተኛ ደግሞ ለሀገር እንጸልያለን። ለምን? ለምን? ሀገራችን ማናት? ኢትዮጵያ። ለኢትዮጵያ ብቻ አይደለም ለዓለም እንጸልያለን። አቤቱ ዓለሙን ሁሉ ይቅር በለው ይላል እንጸልይ። ሀገራችንን ማርልን ይቅር በለን ኢትዮጵያን ጠብቅልን ይላል እንጸልይ። ለሀገራችን ሶስት ነገር ነው። ለኃጢአት ስርየት፣ ለወገን፣ ሶስተኛ ለሀገር የምንጸልይበት ምህላ፣ መማለል፣ ማዘን። እግዚኦ መሐረነ ክርስቶስ። ይሄ ዜማው እንባ ነው። ራሱን ችሎ ትርጉሙ ዜማ እንባ ነው። ይሁላችን ያለቀስን ነው ማለት ነው። ለቅሶ የሚባለው እንባ ሲፈስ ብቻ አይደል። ዜማው እንባ ስለሆነ፣ ትርጉሙ እንባ ስለሆነ፣ ማልቀስ ስለሆነ ከቤተ መቅደሱ እስከ ወለሉ ከወለሉ እስከ ውጭ ድረስ ያለቀስን ነው ማለት ነው። እግዚአብሔር ይስማን። እግዚአብሔር ይስማን። አገራችን በጭንቁስ በፈተና ውስጥ ነው ያለችው። እግዚአብሔር እንደተናገረው አንዴ በሰሜን አንዴ በደቡብ አንዴ በምዕራብ አንዴ በመስራቅ የሰው ደም እየፈሰሰ ነው ያለው እንደ ግብር። በዚህ ሰሞን ስንት ወገኖቻችን ታረዱ? ስንቶች ደማቸው ፈሰሰ? እንደ በግ ቤተ ክርስቲያን በተሰበሰቡበት ነው የታረዱ። ያው ቴሌቪዥኑ ሬዲዮኑ ሰምታችሁት የለም? ዛሬ ያላለቀስን መቼ እናለቅሳለን? ዛሬ ያላነባን መቼ እናነባለን? አዲስ አበባ ሲገባና እኛ እስክንሞት ነው? ወገኖች በርግጥ የአዲስ አበባ ህዝብ ይመጸውታል፣ ያለቅሳል፣ ይጸልያል። ጧት ማታ በኪዳን በቅዳሴ በማረና በጉባኤ ስለሚማጸን እግዚአብሔር ይመስገን። እየተጠበቃችሁ ነው ያላችሁ። እግዚአብሔር ጠብቋችሁ። ዙሪያውን በገጠር በከተማው እንግዲህ ያለውን ደም የሚያልቀው ሰው የሚራበው ሰው የተጨነቀው ሰው የሁሉ በኢትዮጵያ ላይ ጅራፉ ጫናው የሰይጣኑ ተንኮል ብዙ ነው። ማን ይመልሰው? ማን ይመልሰው? እግዚአብሔር ይመልሰው። ከኛ የሚጠበቀው መመለስ ነው። ከኛ የሚጠበቀው ማዘን ነው። ከኛ የሚጠበቀው መጸለይ ነው። ከኛ የሚጠበቀው ያለንን ማካፈል ነው። ከኛ የባሱትን መርዳት። ሁሉም ችግረኛ ነው፣ ግን ከችግርም ችግር ስላለ ማለት ነው። ስለዚህ እግዚአብሔር ይስማ። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 20 ላይ መልካሙን ክፉ ክፉን መልካም ለምትሉ ጨለማውን ብርሃን ብርሃኑን ጨለማ
ለምታደርጉ መራራውን አፋጩን መራራ ለምታደርጉ ወዮላችሁ ይላል። ሰላም ሳይኖር ሰላም ነው ይላሉ። ጥጋብ ሳይኖር ጥጋብ ነው ይላሉ። ስለዚህ ከሀገራችን እስከ ውጭ ሀገር ድረስ አሁን ሰላም አይደለንም፣ ጤነኛ አይደለንም። ያመናል ሁላችን። ስለዚህ የህመሙ መድኃኒት ደግሞ እግዚአብሔር ነው። ወደ እግዚአብሔር መመለስ፣ እግዚአብሔር መለመን፣ ወደ እግዚአብሔር ማዘን ይሻላል። እግዚአብሔር ይርዳ። ፍቅር ባለቤት የሰላም ንጉስ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን። ኃጢአታችን ሁሉ ይቅር በለን፣ በደላችን ሁሉ ይቅር በለን። በሰላም ወደ ቤታችን እንድንገባ የበቃን አድርገን ለዘላለሙ አሜን። ራሳችሁን ዝቅ ዝቅ አድርጉ። ኑዛዜም መድኃኒታችን ኢየሱስ ክርስቶስ ንስሐን የሚቀበል ኃጢአትን የሚደመስስ ይቅር ባይ ለአባቶቻችን ለቅዱሳን ሐዋርያት ስልጣነ ክህነት ሰጠ። በንጹህ ደሙ ዓለም ያዳነ ከልጅነት እስከ እውቀት የሰራችሁ ኃጢአታችሁ ይቅር በላችሁ። አባቶች ካህናት፣ ወንዶች ዲያቆናት፣ አባቶች እናቶች፣ ወንድሞች እህቶች፣ እንዲሁም ህጻናት በዚህ ቅዱስ ቦታ የተሰበሰባችሁላችሁ ከኃጢአት መሰረት ወጣችሁ ንጹሐን ሁኑ። እኔንም እናንተንም ለመንግስተ ሰማያት የበቃን የተዘጋጀን ያደርገን ዘንድ አስረውል ጊዜ እግዚኦ መሐረነ እግዚኦ ስንበል ላለው ይቅርንደን እንድጠብቀን እግዚእትነ ማርያም መሐረነ ክርስቶስ በእንተ እግዚእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ ሆይ የእኔንም የወገኖች ማጣት ይቅር በል። አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሰራነውን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ባርክ።